ባጥር ዘለ ገብተው በቃ በርያ እንኳን ንቃውን አውጡ በመጀመሪያ ደግሞ ስልክ አስረክቡን አሉ ገሩን ምንድን ነው እዚ የገቡት ነው እዚህ ስልኩ ምንድን ነው ችግሩ ከቀረጻችሁ ሚዲያ ላይ ስለምትለቁን ሚዲያ ላይ እንድትለቁን ስለማንፈልግ ብቻ ስልካችሁን አልጧሉ አሁን ደጅ ነው የምታድሩት እዚሁ ላይ እዚች ስድስት ቀናችን ሆ ውጡ የብዙ አመት ሌቦች ናቸው የኖራችሁ እናንተ ሌቦች ናቸው ህግ ማያውቃችሁ ናቸሁ እየተባለ ማስጠንቀቂያ ማልተሰጣቸሁ በጭራሽ ምን ወረቀት የለም ምን ነገ ተወጣላችሁ ዛሬ ተወጣላችሁ የተባለ ነገር የለም እኛ ኢትዮጵያዊ ነን ከውጭ ሀገር የሚመጣ ዜጋ እንኳን እኮ በሀገራችን ላይ ሲገባ ክብር ተሰጥቶት እንደማንም ሰው ነው የሚስተናገደው እኛ ግን በሀገራችን ላይ መኖር አልቻለም ሰላም ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ በያላችሁበት የዓለም ጫፍ በእያላችሁበት የሀገር ጥብ ሰላም ፍቅር ጤና እንድትሆኑ ዞትራ ነው ዛሬ የዚህ ካሳንችስ እንደ ሆቴል ጀርባ ጥቆማ ደርሶን ነው የመጣ ነው እዚህ ግቢ ውስጥ ታሽጓል እንግ በእድሜ የገፉ አዛውንት እናትና አባቶች አሉ ከንጉሱ ስርዓት ጀምሮ የኖርንበት ግቢ ነው ከ50ና ከ60 ዓመታት በላይ የኖርንበት ግቢ ነው ግን በማይገባ መልኩ እቃችን ለሊት ድንገት በተኛንበት መጥተው እቃችንን አውጥተው እዚህ ሜዳ ላይ ከጣሉም ስድስተኛ ቀናችን ነው ፍርድ የለም ወይ ህግ የለም ወይ በሀገሪቱ ላይ መንግስት አለ ፍትህ የለም ወይ እያሉ ድምፃችንን አሰሙልን ብለው ነው እኛ ጋር ጥቆማ ያደረሱን እኛም ደግሞ እስቲ ነገሩ ምንድን ነው ብለን አይተን ተመልክተል እናጣራ ነው እዚህ የመጣ ነው ከእነሱም ጋር ቆይታ እናደርጋለን አሁን ው ያሉበት ሁኔታ ይሄንን ይመስላል እዚህ በጣም በእድሜ የገፉ እናት አሉ እዚ ጋር ትልቅ አባት አሉ ይኸው እዚህ ሜዳ ላይ ወተን እያደር ነው ካሉ ስድስተኛ ቀናቸው ሆኗል ደግነቱ በጋ ሆነ እንጂ ይሄ ቃ በክረምት ቢሆን ኖሮ በስብሰ ነበረ እንደሰማ ከሆነ ደግሞ ገና ያልጠናችም ማራሳለች በየሰው ቤት ሄዳ እየታረሰች ያለች ገሚሶቹ የፍርድ ቤት ሂደት ላይ ዛሬ ቀጠሯላቸው ፍርድ ቤት ሆነው ነው ያለው ነገር ይህን ነው ምንድንነው ስንል እነሱን እንጠይቃለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እንዴንሽ አለን ፈት ያባላለሁ እሺ ለሊት 12 ሰዓት ሲገቡ ከእንቅልፋችን አደናብረውን በጎሮ ቤት በኩል ባጥር ለመግባት ሲሞክሩ አናስገባም ሲላቸው ባጥር ዘለው ገብተው በቃ በርያን ኳኩ ከንቅልፋሽን ቀስቅሶ ንቃውን አውጡ በመጀመሪያ ደግሞ ስልክ አስረክቡን አሉ ስልኩ ምንድነው ችግሩ ከቀረጻችሁ ሚዲያ ላይ ስለምትለቁን ሚዲያ ላይ እንድትለቁን ስለማንፈልግ ብቻ ስልካችሁን አልጧል ቁጥር አንድ የዚህ ልጅ ስር ተነጠቀ ከዛው ላይ የቤቱ ባለቤል አብርሃም ከሳሹ ማለት ነው የሱ ስልክ ተነጠቀ እያንዳንዳችን ስልት ሰብስበው አንድ ፖሊስ መሳሪያ ይዟል ስልካችን እየነጠቀ በኪሱ ማጠራቀም ጀመረ ከዛ በኋላ እናንተ ሌቦች ናችሁ በአስጠያፊ ስድብ ለዛው አውጡን ስንባራሱ በአስጠያፊ ስድብ ክብራችንን እየተነካ እየተሰደብን እየተዋረድን ሁላ ውጡ የብዙ ዓመት ሌቦች ናቸሁ የኖራችሁ እናንተ ሌቦች ናችሁ ህግ ማያቃችሁ ናችሁ እየተባልን እየተሰደብን እቃችን እየወጣ እየተወረወረ እኔ ምንድነው በዚህ ቤት በምኖር ሰዓት በምስራን ሰዓት አባባ በህይወት እያሉ እንደ ልጅ አስጠግተውኝ ወዴንም ችለው እንዳይከፋኝ እንደ ልጅ አይተው እንደ ቤተሰብ አይተው አስጠግቱ ነው አሁን አባባ ከሞቱ ነው የውሉ ነገር የመጣ ለምን ሞት የውሉ ነገር የመጣብን ምክንያቱ የሁላችንን ክብር እሳቸው ነበሩ ግን እሳቸው ከሞቱ በኋላ የውሉ ድብዳ መጣብን ህግ ባለበት ሀገር ነው እንዴት ማስጠንቀቂያ ሳይሰጠን ሰጠን ቤት ፈልጉ ሳንበል የውሉ ነገር እንደት በሀገራችን ላይ እንዴት በኢትዮጵያ ውስጥ ነገር ይከሰታል አናቃችሁ አጥተን መጣል ብቻ ነው እያሉ የራሳቸውን ሰው ሊያስገቡ የራሳቸውን ሰው ወገን ላይ ያስገቡ ተዘጋጅ ቤቱን ቃጭን አውጥተን ጥለናል ልትገባ ቃህና አዘጋጅ እየተባባሉ ስ በራሳቸው ስልክ እየተቀባበሩ ይነጋገራሉ ከዛ በኋላ ምንም አተነፍሱም መውጣት መግባትም አይቻልም ብለው በሩን ቆርለፉ ጎረ ቤት ሲመጣ እናስገባም አሉ ከናካጥ በመጨረሻ አካባቢ ላይ ደግሞ ጎረቤት ሲደርስ ጎረቤትም አትገቡም እኛም ደግሞ ከአጥር ውጭ ወጣችሁ ሰውም አጠሩ በቃ ይሄ ህግ እንደሌለ ነገር ነው ያደርጉት ህግ ባለበት ሀገር እኛ ኢትዮጵያዊ ነን ከውጭ ሀገር የሚመጣ ዜጋ እንኳን እኮ በሀገራችን ላይ ሲገባ ክብር ተሰጥቶት እንደማንን ሰው ነው የሚስተናገደው እኛ ግን በሀገራችን ላይ መኖር አልቻለም ይሄ ነገር ሚዲያው ላይ በሰፊ እንዲታይል እንፈልጋለን አንድ መልእክታችን ሁለተኛ ነገር እንደማንን ሰው የመኖር መብት እንዳለን መንግስት ይወቅልን አውጥቶ አራሱም ስንት አምስት ስድስት ቤተሰብ አባወር አውጥቶ ሜዳ ላይ በትንወት እዚህ ጋር መኖር እንደማንችን ያደረጉን ስለዚህ ህጉም ይወቅልን? ህዝቡ ሚልን የኢትዮጵያ መንግስት የሚተባበረን ይህልን ይሄንን ችግራችን እኛ ብርድ ላይ ነው የምንኖረው ስሞትን ይንገሩኝ እስ እኔ ስሞት ብርሃኔ ሸቴ አባይ መልካም ብርሃኔ ስንት አመት ነው እዚህ ግቢ ኖሩት እንደ ብዙ አመት ኖርኩ ስለ ጊዜ ልበለ እርሶ ስ ሲመጡ ይህ አካባቢ ጫካ ነበር አደለም ጫካ ነው ስንት አመት እንደገቡ አያስታውሱም ናያላቅምንጉሱ ጊዜ ነው በሽተኛ ነ ያላቅም ብ አይልክናቸው እ በሽተኛም ሆነው ከቤት መውጣታቸው ተገቢ አይደለም እ እንተዋወቅናት አዳስታደሰ ምንድን የሆነው ነገር የሆነው ነገር እኔ አሁን እዚህ ቤት ካለኝ አባአባ ሳይሞቱ ማለት ነው ለቤተሰብ እንደዘመድ አስጠግተኝ ሀሰባት ዓመት እሳቸው እንዳሉት ጫካ እኔም ስገባ እዚሁ አብሬ ማለት ነው እና የሆነ ሰው እንትን ብለው የሆነ ፍርድ ቤት ክርክር ነበረ እሳቸው ከመሞታቾ በፊት አባባ ከመሞታቸው በፊት ያ በፍርድ ቤት ተወሰኑ ሰው ይወጣዋል ከወጣ በኋላ ልጁን ማለ የተከራከረ የልጅነቱን አስከብሮ አንተ አሳውጆ ወደሱ ዙሯል እና ውሉ ተቋርጦ ነበርና እና ይሄ ሰው ከወጣ በኋላ ወል ደስልይ ብሎ ሲላቸው ውላ አድስም ማለት የወጣውን ሰው እንደገና ግባ አሉኝ ግባ ካላስገባ ብሎ ነው የሚለው እሱ እሱም በማስረጃ ስጡኝ ሲላቸው በማስረጃም ሰጥም ብለ ሲሉት አናደስም ሲሉት ተመልሶ ወደ ፍርድ ቤት ሄዳሁ ፍርድ ቤት እያለ ውሳኔ ለ24 ተብሎ ተቀጥሮ እያለ በስህተት ጠበቋም አለች እሱ ምትል የሚለው ለጠበቋም የተሰጣት አጀንዳ ላይ የምትለው ሷ በ24 ነው የምትለው እዛ ዳኛዋ ደግሞ በ23 ነው ያለች አሁን በዛን ክፍተት በ23 ለምን እንደሄዱም አይታወቅም ሲጠራ ገብተዋል እነሱ እነሱ በዛን ምክንያት እግዱ እንትኑ ይነሳ በተባለ እንትን መጥተው በዛ ለከሰዓት መጥተው ተደራጅተው ምን ብለው ነው የሚባለ የምን ማናቅም እስከዛ ማስጠንቀቂያ ተሰጠም ልጆቹ ትምህርት ቤት ከመኝታችን አልተነሳ መጥተው እንዳለ ገቡብህ ውጡ ነው ያሉ ስት ሰዓት ላይ ማንም እኛም አልወጣንም ማንም ሰው ይወጣ የለም ከግቢ ምትነ ያለ ለም በአጥር ገቡ ነው የሚባሉ ማንም የከፈተላቸው ይገም አይ በየታን ያን በገቦ ቀስ ብለው ማዘዣም ካላቸው ይሄን ነው እቃቸውን አዘጋጁ እንደዚህ ትእዛዝ መጥቷል ውጡ ቢሉ ምንም እናዘ እቃቸውን እንትን አምጥተው እንትን ያመጧቸውም ልጆች እያቻው ኮሎ አምስት ደቂቃ ቶሎ በሉ ቶሎ በሉ እኛ ስራ አለብን ሌላም እያሉ ነው እያነሱ እንትን ያሉት ማዘጃም የለም ምን ማዘጃ ምንም ማላውቅንም በቀየ እንደ ቶሎ አውጡ ነው የሚተባለው እና ያመጣችሁ ልጆች እኛ ስራ አለብን የሚሸከሙት ማለት ቃውል የሚያወጡት ልጆች ያመጣችሁ ተሎ ያሉ እያቁ ነው እቃችንን የት እንዳለ አላቅም እቃችንን ራሱ ምንም ዱንብዳ ነው የሆነብን ከውጭ መውጣት ሰው አይችልም መግባት አይችልም ስልክም ሰው እንደዚህ ሲል ሩጦ ፖሊስማ ማ ይዛ እንደዛ እያለን እቃችንን ማጣት ነው ግባ እቃችን ሁሉ ተሰብሯል እቃችን ሁሉ ተሰብሯል በስነ ስርዓት ኮ የሚወጣ ህጋዊ ከሆኑ በዚህ ነው እቃችሁን በስነስርዓት አውጡና ውጡ ቢሉ ተደጋግተን ወጣለ ልጅ አለች እንደሁ ሁ ሌላ መንደር ሂዳድራ ነው አራስ ልጅ ስለሆነ አዝራ አረ ስለ ማርያም አረኛ ምናቀው ነገር አይደል እቃችንን እንኳን ጊዜ ስጡን እናውጣ እንሰብስብ ብትላቸው እንትን እንብለው ነው እንትን ያደረጓ ልጅቷ እኛ ሁን እንደ ሁሉም ዜጋው ኢትዮጵያዊ ነን አይደለም አገራ ዜጋ እንታ እኔ እንደዚህ ምላይ በዚህ በአካባቢ ባለው ህዝብ ከዛ ረርቶን ምን እያለ ነው እዚህ ላይ ያለ በዛም ደስ ለና ሰው በመሆናችን ወገን በነሱ ተጥላና እዚህ ባለው ህዝብ ሁሉ ነው ከኛ በላይ መግቢያ ተወሩ ራሱ ዝላይን ትብለው ይሄው ስድስት ቀን ሙሉ ጎረቤትና እንትና ያዘን እች ልጅ አሁን ታማለ ብርድ በሽታ ህዋ ባብጣለች አንዷ አማራ ሲዛ ሄዳ ነው ምንድ በየ መንድር ካሸጉ በኋላ የቤቱ ካሸጉ በኋላ ግቢ እያለን ጠበቋዋ መታ እግድ ይዛ መታ እግድ መጣ ተብሎ ገና ንትን ያለ እሷን በግድ ነው የገባችው ያቺ ራሷ እህቴና ትባካችሁ ብላ ነው የገባችው እግድ ይዛ መታ ሲባል እማናቀ እንደውም የግማሽ እቃ ሁሉ ግቢ አለ ግቢ አለ አልወጣም እግዱ ሲመጣባቸው እንዲያውም ማናቅ ሙጡ ብለው ነው ገፍተው አምጥሶ ዛ ላይ ጣሉ እንተዋወቅ እስኪ እሺ ተክለስላሴ ክንፈ ገብርኤል ደጉ እሺ ጋሽ ተክሌ እሳቸው አክስቶኖች ገሩን እስኪ ምንድነው የሆነው ነው እዚህ የገቡት አዎ ወደ አመት ምናምን የሆነው ነገር እኛ ድንገም ምን እንደተፈጠረ አንሰማንም ሰማንም እና ውጡ ተብላ ብቻ ነው እንደገና ገብቶ የንኩሉ መሳሪያ ሊያስወጣ ያሶጣይቻለሁ አልሰማን አላየ ምንድነው ምክንያቱ አሁን እኮ ምክንያቱን በደንብ መጠየቅ አለባችሁ አይደል ቤቱ ቤት ነው ክርክር አለበት ግብ ምንድነው አባል በጽጌ ማሙ የሚባሉ ሞተዋል እሺ አሁን ሞተው ልጃቸው ደግሞ ውጪ ነበረ የእሷ የሷ ልጅ መጣ አሁን እየተከራከረ ነው ሁሉንም ለነሱ ተፈረደ አሁን በዛ በፍርድ ቤት እንዳለ እንግዲህኛ ምን ነገውጣሉ ቢወጣም እኮ ሶስት ወር ገደብ ምናምን አርጎ እንጂ ዝም ብሎ እንደ ከብት ረኛ የሌለው ከብት መሆን አለ ማስጠንቀቂያ ማልተሰጣችሁ በጭራሽ ወረቀት የለ ምን የለ ምን የለ ተወጣላችሁ ዛሬ ተወጣላችሁ የተባለ ነገር የለም ስልካቸውንም ወስደው እንደገና በማግስቱ ነው ስልካ ለምንድ ነው ስልካቸው የተወሰደው ታዲያ እንደ ጦርነት እንዳይቀረጽ ምናምን እንደማለት እሺ እስኪ ንገሩኝ አሁን ጋር እርሶ የሚሰማትን ነገር ይንገሩን እንግዲህ ው ሀገርም ህዝብም መንግስትም ያለበት ሀገር ነው ያው ተዛ ጊዜ ጀምሮ ልጁም የተወለደው ብዙ ነው አሁን ደጅ ነው ምታድሩት እዚሁ ላይ እዚቹ ያው ስድስት ቀናችን ነው ይሆን አሙስ ወጣን ይው እስካሁን አሁን ብርድ ላይ ነው ያሉት እርሶ ብርድ ላይ ው ጠዋትና ማታ የተፈራረቀብን አሁን እኔ እንኳ አብሬ ስኖር ራሱ እዚሁ ይህም ሁሉ አትክልት ሁሉ ባህርዛቡን ሁሉ የተከልኩት እርሶኖት እኔ ነ አብረንን እገዶ ይህንን እንደዚህ ሲታሳየ አያ አይቻልም አሁንማ ማ አሽገነዋል ብለው እነሱ በጉልበታቸው ሄዱና አሽጉወዲያው እንደዚህ ሲሰጥም መቶ የፍርድ ቤቱ ወረቀት ሲሰሰጠነ እንደዚህ ሲሰጥ ወዲያው ማለት ነው እነሱ በአቅማቸው ጉልበታ አላቸው እነሱ ማለት ነው ሁሉ ነገር ስለተያዘ ፖሊሶቹ ብዙ ናቸው እንትኖችም ደንቦችም ብዙ ናቸው እና እኛ አንችልም ከዛ እዛ ቤት ስንገባ ስንል ውጡ ውጡ አባረሩም ማለት ነው በቃ ምኮ ትንሽ አለ ውስጥ ገና ያለተከራይን ብላተከራይ ከሆናችሁ ግቡ ችግር የለም ነው ያሉት እዛው ሊያቆዩን ፈልገዋል ማለት ነው እንደዛ እያሉ እንግዲህ እንደምትመለከቱት አሁን እዚህ ላይ ካሉ ስድስተኛ ቀናቸው ነው ይው እንደዚህ ይጸናለች ተብላ ነበረ ይሄንንም አፍርሱ አንሱ ይጫናል ተብለው ማስጠንቀቂያ የተሰጥቷቸው ነበረ ትናንትና ይመጣሉ ተብለው ነበረ እንግዲህ ህግ ባለበት ሀገር ላይ በእርግጥ እንግዲህ የቤቶች ልማት አስተዳደሮችም ከምን አንጻር ይሄንን እንዳደረጉ ጠይቀን ደውለን ጠይቀን ለመረዳት እንሞክራለን የሆኖ ሆኖ ግን ምንም አይነት ማስጠንቀቂያ ሳይሰጥ የፍርድ ቤት እግድ ባለበት የፍርድ ቤት ትእዛዝ ተጥሶ እግድም ሳይመጣ እንደዚህ እንደዚህ እድሜያቸው የገፋ እናት አባቶችንና ገና አገር ተረካቢ ህጻናትንን ሜዳ ላይ አውጥ አምጥቶ መጣል ተገቢ አይደለም የወሳቸው እንደሚነግሩን ደግሞ ሌላ አምስት ያዘች አራስም ደግሞ አለች የነሱም ጉዳይ ይሄ ነው ያለው እንግዲህ ይሄንን የምትመለከቱ የኢትዮ ኢንፎ ቤተሰቦች የሚመለከታቸው የህግ አካላት የዚህ ኤርቆስ ክፍለ ከተማ ወረዳ ስምንት ቤቶች ልማት አስተዳደር የክፍለ ከተማውም የቤቶች ልማት አስተዳደሮች በሙሉ ይህንን ቪዲዮ ትመለከታላችሁ አግባብ ካልሆነ ያሉበትም ሁኔታ ራሱ አግባብ ካልሆነ አግባብ በሆነበት በሆነ መልኩ ነው እነዚህ ሰዎች ሊሰናገዱ የሚገባው ስለዚህ ሀይ ትሏቸዋላችሁ ፍትህ ትሰጧቸዋላ ሁ ብለን እናስባለን የነሱ ድምፅ እንግዲህ ይህንን ይመስላል ድምጻችንን አሰሙለን ያሉ ይሄው እዚህ ጋር ምግቦቻቸው እዚህ ጋር ነው ያለው ለሊት እዚሁ ነው የሚያድሩት ከጅብ ጋር እየተጋፋው ከመንገደኛ ከሰካራም ጋር እየተጋፋው ነው ብሏል ያሉበት ሁኔታ እንግዲህ ይህን ይመስላል የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን ነው የምናመሰግነው በዚህ መሰናዶ ላይ የሚኖራችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ኮዲው እንጠይቃለን እየተከታተልን እነዚህ ሰዎች ጣፈንታቸው ምንድን ነው የት ላይ ደረሱ የሚለውንም ደግሞ መልሰን ወደ እናንተ የምናመጣ ይሆናል አብራችሁን ስለቆያችሁ እናመሰግናለን የኢትዮ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡ እናመሰግናለን